ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች፣ በዚህ የቱቶሪያል ክፍል የምንመለከተው ፓርት ፎር የፋውንዴሽን ዲዛይን ይሆናል። ፓርት ፎር መጀመሪያ ስንነሳ ቼክ ፓንቺንግ ሺር ይላል። ከሴፋችን ላይ አናላይዝ አድርጎ ከጨረስ በኋላ እያንዳንዱ ፓርት ላይ ከዲፍሌክሽኑ በመነሳት ቼክ እናደርጋለን። ስለዚህ ሾው ዲፎርምድ ሼፕ ከሚለው ጋር እንገባና ዲፎርምድ ሼፓችን በኮምቢኔሽን አንድ ተጠቅመን አፕላይ ብናደርግ አፕላይ ስናደርግ ማክሲማችን ስንት ይሆናል? 1.9 የሆነ እና ኔጌቲቭ የሚያደርገው አፓር እዚህ ጋር ኮሎምን አለ። ኮሎምን አለ ዳውንዋርድ ሲሆን እዚህ ጋር ዲፍሌክት የሚያደርግበት ወደ ላይ ሽቅብ የምናሳት አቅም ስላለው ምን ይሆናል ማለት እዚህ ጋር ለማሳየት ያክል እዚህ ጋር ኮሎምን አለን፣ እዚህ ጋር ኮሎምን አለን፣ እዚህ ጋር ፉቲንግ ሲኖረን እዚህ ጋር ከዚህ የሚመጡት ሎዶች እያንዳንዳቸው እዚህ ጋር እንዲተነስቶ እንዲህ የማለት ፕሮፖርቲ ነው የሚመጣው። ስለዚህ እዚህ ጋር እንደዚህ በሚጫንበት ሰዓት ወደዚህ ጋር በተወሰነ ኤሪያ ዳውንዋርድ ከወረደ በኋላ እንደገና ወደዚህ ቤንድ አድርጎ ነው ከዚህ ኮለም እንደዚህ የምነሳው። ስለዚህ እያንዳንዳቸው ፓርት ላይ ኮምባይንድ ፉቲንግ ለዛ ነው ከታችም ከላይም ሁለት አይነት ሪባር የሚኖረን ማለት ነው። ቦቶም እና ቶፕም ቦቶም ላይ ምናምን ሪባር ሪንፎርስመንት ይኖረናል። ስለዚህ በዚህ አይነት መልኩ ስለሆነ ኔጌቲቭ ትልቅ ዲፍሌክሽን ያለችው ወይ ነው ኔጌቲቭ የሚለው ኢንቨርትቱ ሎድ ስለሆነ እዚህ አፓርት ላይ ማክሲመም የሆነ ዲፍሌክሽን አለን የሚለውን እንወስዳለን። በዚህ አይነት መልኩ አድርገን በኋላ ወደ ነበርንበት ስንመለስ ፓንቺንግ ሽር ቴስታችን ቼክ እናደርጋለን። ከዚህ ጋር ላይ ሾው ፓንቺንግ ሽር ዲዛይን ይላል። ቼክ ስናደርግ 1.607 አንድ ይላል፣ 1.6 ይላል። ስለዚህ ኢት መስት ቢ ፓንቺንግ ሽር ቴስታችን ምን መሆን አለበት? ከአንድ በታች መሆን አለበት። ያ ማለት ካሚንግ ሎድ አለ። ካሚንግ ሎድ ሲካፈል ለኮንክሪት ሬዚስታንስ ሪንቱ ሽር በምናደርግበት ሰዓት ከአንድ በታች መሆን አለበት። አለበለዚያ ስትራክቸራል ክፍል ያደርጋል ማለት ነው። ይህንን ዲፋይን ውስጥ ሳይሆን አንሎክ እናደርግና ኦኬ ብለን ዲፋይን ከስላ ፕሮፖርቲያችን ፉቲንግን ሞዲፋይ አድርገን ለ350 ከፍ ብናደርገው አናላይዝ ፓንቺንግ ሽር ሳይሆን ወደ 0.37 አካባቢ ደረሰ። እስኪ ዝቅ ብናደርገው ምን ይሆናል የሚለውን ኢኮኖሚካል የሆነ ዴቪዝ ማግኘት ነው የሚጠበቅብን። እዚህ ጋር ላይ ዲፋይን ስላ ፕሮፖርቲ ብለን ፉቲንጋችን ሞዲፋይ አድርገን 350 ላይ ያለ 300 ብናደርገው ስፓት ያደርጋል አያደርግም የሚለውን ነገር ቸክ ማድረግ ይጠበቅብናል። ኦኬ ማነጽ። ስለዚህ አዚስ እንደነበረ 350 ይከተል ዲፋይን ስራ ፕሮፖርቲ ሞዲፋይ 300 ይሆናል። ወደ 330 320 እያደረግን መቀጠል እንችላለን። 330 ቢሆን አንድ ተባራ 6 350 እዛ ላይ ይሁን። ፓንቲሽን ሽር ቴስታችን 0.37 0.37 ጀስት አልፎልናል። ፓስ እናደርጋለን። በዚህ ፓርቲ ያለን ጨረሰናል። በመከተል ሪፖርት እንዴት እናወጣለን የሚለውን ነገር እንመለከታለን። ጀነሬቲንግ ሪፖርት። ሪፖርቱን ለማውጣት እያንዳንዱ ፓርት እዚህ ጋር ምን እንመለከታለን? ስትሪፕ ውስጥ እንገባና ከስትሪፕ ላይ መመልከት የሚያስፈልገን ነገር መመልከት እንችላለን። ሞመንት ዲያግራም ኢን ላየር ኤ እና ላየር ቢ ብሎ ያስቀምጥልናል። ኢን ላየር ኤ አፕላይ ብንለው ሞመንት ዲያግራም ላየር ኤ የምለው ወደ ኤክስ አክሲስ ያሉትን ያንላቸውን ፓርት ነው የሚያስቀምጥ። በስሪዲ ፓርት ስንመለከተው በዚህ አይነት መልኩ ያሳየናል። ሞመንት ዲያግራማችን ሞመንት ዲያግራሙ እንደዚህ ያሳያል። ኢን ላየር ቢ ብንለው በዚህ አይነት መልኩ የሚያመለክተን ነው የሚሆነው ማለት ነው። የላየር ቢ ስንመለከት ላየር ኤ ላልሆነ ነው። እዚህ ጋር ፓርት ላይ ስንመለከተው ምንድን ነው እዚህ ጋር ላይ ሎዱ እንደዚህ ከመጣ በኋላ ከዚህ ጋር ሞር የሆነ ማክሲመም እንደዚህ የመሰበር አቅሙ ትልቅ እዚህ ጋር ላይ እዚያ ሎድ ስለሚኖር የመሰበር አቅሙ እንደዚህ ከፍተኛ ስለሚሆን እዚህ ጋር ቶፕ ሪንፎርስመንት የሚያስፈልገንም ለዚህ ነው ማለት ነው። ስለዚህ በዚህ አይነት መልኩ ምን አለን ሞመንታችን ዲያግራማችን መውሰድ እንችላለን። በመቀጠል ደግሞ ሽር ዲያግራሙንም በእያንዳንዱ መልኩ ኢንዳይሬክት እና ላየር ብለን በዚህ ጋር መልኩ የፉቲንጋችን ሽር ዲያግራም መመልከት እንችላለን የሚለው ነገር በዚህ ነው።
መከተል ሪፖርት ለማውጣት ዲስፕሌስ ገብተን ሾው ቴብል ውስጥ እንገባና አናላይሲስ ሪዛልታችን እና ዲዛይን ሪዛልታችንን እንዲያወጣል ማለት እንችላለን። እንፈልገው በኮምቢኔሽን አይለና ጀስት በኮምቢኔሽን ዋን ኦኬ ብለን እናዘዛለን። የምንፈልጋቸው ኮንክሪት ስላብ ዲዛይን ፍሌክቸር ኢንዱስትሪ ላይ ኮንክሪት ፍሬም ዲዛይናችንም ኮልመን ስትሪፕ ኤ1 ኮልመን ስትሪፕ ኤ1 ኮልመን ስትሪፕ ኤ1 እያለ በዚህ አይነት መልኩ ከኮልመን ስትሪፕ ኤ2 እያለ በከፋፍሎ ከፋፍሎ እንደዚህ ያመጣል። ጀስት እንደ ስላብ ስለሆነ የሚሰራው ስላቡን በዚህ አይነት መልኩ ይከፋፍለ ያመጣ ነው ማለት ነው። የፓንቺንግ ሽፍት ቴስታችን የሆነ 0 ብሎ ነው የሚያስቀምጥልን። ይሄ ግዴታ 0.37 ከአንድ በታች መሆን አለበት የፓንቺንግ ሽፍት ቴስታችን ማለት ነው። ይህንን ወደ ሪፖርት ምን ማድረግ እንችላለን? ከረንቱ ወደ ቴብል ወደ ኤግዜል እየወሰን ለሪፖርት ማዘጋጀት እንችላለን የሚለውን ነገር በዚህ እንስላለን። ስለዚህ እዚህ ኢምፓርት እያንዳንዱን ኮንክሪት ስላብ ዲዛይን 01 ፍሌክቸር ኢንዲሼል አሁን ይህ ፓርት ለኛ በጣም አስፈላጊ የሚሆነው ይህ ፓርት ነው። ኮልመን ስትሪፕ ኤ1 ላይ ስፓኗን እያለ በአንድ ስፓን ብቻ ነው የሚያስቀምጠው። ስለዚህ ኮልመን ስትሪፕ ኤ1 እና ኮልመን ስትሪፕ ኤ2 ብሎ ያስቀምጠዋል። ኮልመን ስትሪፕ ኤ1 እና ኮልመን ስትሪፕ ኤ2 የሚባሉት እነማን ናቸው የሚለውን ነገር ከዚህ ጋር ፓርት ላይ መመልከት እንችላለን። እነዚህን ወደ ኤግዜል ሙሉ ዳታቸውን ፋይል ሪፖርት ቱ ኤግዜል ብለን ወደ ኤግዜል ዳታችን ከመጣ ኮሎመን ስትሪፕ ኤ1 ብሎ በዚህ አይነት መልኩ እያንዳንዱ አስተሳሰባቸውን ካለፉልን በኋላ እኛ የምንፈልገው ኤሪያ ኦፍ ሪንፎርስመንት ሙቭመንት አለ፣ ኤሪያ ኦፍ ሪንፎርስመንት ቦቶም ሙቭመንት አለ፣ ኤሪያ ኦፍ ሪንፎርስመንት አለ ማለት ነው። ስለዚህ ሚድል ፓርታቸውን የቦቶምን እንመለከታለን፣ ኤሪያ ኦፍ ሪንፎርስመንት ቦቶን እንጠቀማለን። የቶፕ ፓርታቸውን ላይ ደግሞ ኤሪያ ኦፍ ሪንፎርስመንታችን ቶፕ እና ቶፕ ያሉትን ሰፖርት እና ሰፖርት ያለውን ሪንፎርስመንት እንጠቀማለን። ሚድል ፓርት ላይ ማክሲመም የሚሆንበት ኮሎመን ስትሪፕ ቢ የሚለው አት ሚድል ስፓን ላይ የሆነ ማለት ነው። እሱም ኮሎመን ስትሪፕ ቢ የሚለው እዚህኛው ፓርት ላይ ወይም ሚድል ስትሪፓችን እዚህ ማክሲመም የሚሆንበት እዚህ ፓርት ላይ ነው ማለት ነው። ስለዚህ እዚህ ሚድል ስትሪፓችን ላይ አት ቶፕ ሰርፌስ ላይ ምን ይሆናል ማለት ነው፣ ማክሲመም የሆነ ኤሪያ ኦፍ ሪንፎርስመንት አለን የሚለው እናስባለን። ይሄ ዲቴሊንግ ፓርት ላይ በራሱን አስችለው ቪዲዮ የምናዘጋጅለት ይሆናል። ሪፖርታችን በዚህ አይነት መልኩ ጀኔሬት አድርገን መውጣት እንችላለን። ስትሪፕ ኔማቸውንም በዚህ ጋር ሌብል ማድረግ እንችላለን። ስትሪፓቸውን ዲዛይን ስትሪፕ ሌብል ብናደርገው ኮሎመን ስትሪፕ ኤ1 ሚድል ስትሪፕ ኤ1 ኮሎመን ስትሪፕ እያለ ሌብላቸውን በዚህ አይነት መልኩ ያስቀምጣል። ስለዚህ ዊድዛችንም እንዲያሳየን ከፈለግንም ያንነት ሁኔታቸውን እንዲያሳይ ማድረግ እንችላለን ማለት ነው። የእነዚህን ሪፖርትን ወስዶ ማስቀንሰር ይሆናል። ስለዚህ ሪፖርትን በዚህ አይነት መልኩ ማውጣት እንደምንችል የተወሰነ ሀሳብ ይኖራቸዋል ብዬ ያስባሉ። በመቀጠል ደግሞ ራንቱ ዲቴል ነው። ወደ ዲቴል ራን የማድረግ ስራ ይሆናል የምንሰራው። እዚህ ጋር ውስጥ ራን ውስጥ ገብተን ራን ዲቴል ብለን ዲቴሉን ማዘዝ። ዲቴሉን ስናዝ እዚህ ጋር ላይ በቴብል መልኩ አውትፑታችን ያመጣልናል። ቴብል መልኩ አውትፑታችን ሲያመጣ ለምንድን ነው ኤልኤዋይ ኤልኤክስ ኤልዋይ ቲ ሪባር ኤ እና ሪባር ቢ ብሎ ነው የሚያስቀምጥልን። ሪባር ኤ የምንለው ከዚህ አንስቶ እስከዚህ የምትደረደረው ቦቶም ሪንፎርስመንቱን ብቻ ነው ዝጋጅ ነው የሚመጣልን። ኮምባይንድ ፉቲንግ ሲሆን ደግሞ ቶፕ ሪንፎርስመንት ስለሚኖር እሱን ነገር ማድረግ ይጠበቅብናል። ከቻልን እንዲያመጣ ማድረግ፣ ካልቻልን ደግሞ እኛ እዚህ ጋር ላይ ይህንን ፕሮፖርቱን ወስደን እንዳለ የሚፈልገው እንዳታ ከወሰድን በኋላ በኤግዜል በሰራነው ዳታ በወሰድነው ዲቴላችን ማስቀመጥ እንችላለን ማለት ነው። ስለዚህ ዲቴላችን በዚህ አይነት መልኩ እናወጣለን። ካልሆነ ደግሞ ቀጥታ ከዚህ ጋር ፕሮፖርሽኑን ከወሰድን በኋላ እኛ ራሳችን ዲቴሊንጉን ፕሮቫይድ ማድረግ እንችላለን የሚለውን ሀሳብ እንወስዳለን። የቀጣይ ፓርታችን ምንድነው? ፕሪፔር ቱ ዲብሊጂ ፋይል ነው። ወደ ዲብሊጂ ፋይል ደግሞ ለማዘጋጀት የሚጠቅመን ነገር ምንድነው? ይህን ራይት ክሊክ አድርገን ኤክስፖርት ቪው ብለን ይህን ኤክስፖርት ቪውን
ወዴት ወደ DXF ፋይል ወይም ወደ DWG ፋይል ኤክስፖርት እንዲወርድልን አድርገን ማዘጋጀት ነው። ይህን ኤክስፖርት ስለ ዜጋ ሲጨርስ ስታርት ኤክስፖርት ብንለን ደን ካልነው በኋላ ሴቭ ከሆነበት ፋይል ላይ ሄደን አውቶካድ ፋይላችን መክፈት እንችላለን የሚለውን እንመስላለን። ፓርት ፎርን በዚህ እናጠቃልላለን። በመቀጠል ደግሞ ከዚህ በቀጣይ ፋውንዴሽን ላይ የሚቀረን የዲዛይን ዲቴይሊንግ ፓርቱን የማዘጋጀት ስራ ይሆናል። ዲቴይሊንግ ፓርቱ ቀለል ያለ ነው። ስለዚህ ዲቴይሊንግ ፓርቱን ለማዘጋጀት ደግሞ የኮሎመኑንም ከላይ እናመጣለን። በመቀጠል ደግሞ የፋውንዴሽን ጀነራል ፓርት አቀማመጡን የብረት አቀማመጡን ተመልክተን በሌላ ቪዲዮ ደግሞ እንዲሁም ባይዞሊቲ ፉቲንግ የምንገናኝ ይሆናል። ሰላም ቆዩ።